መንግስት ከቅርብ ዓመታት ወዲህ በተለያዩ አካባቢዎች እጅግ በርካታ የሚባሉ ትልልቅ ፕሮጀክቶችን ሲሰራ እያስተዋልን ነው። የጫካው ቤተ መንግስት፣ የተለያዩ መናፈሻዎችና ሪዞርቶች፣ ሰሞኑን የተመረቀው ወንጪን ጨምሮ ለቁጥር የሚያዳግቱ ስራዎች በጠቅላይ ሚኒስትር ዶክተር አብይ አህመድ ሲመረቁ አስተውለናል። በአዲስ አበባ ከተማ አስተዳደር እየተሰራ ያለው የአድዋ ሙዚየምም ሌላኛው ተጠቃሽ ፕሮጀክት ነው። በፕሮጀክቶቹ ዙሪያ ብዙዎች ብዙ ይላሉ። ተቃዋሚውም ደጋፊውም መሳ ለመሳ ሆኖ ያሰበውን ይናገራል፣ ውስጡ በላይ ያለውን ይላል። በተለይም ደግሞ ሰሞኑን እጅግ መነጋገሪያ የሆኑት የወንጪና የአድዋ ፕሮጀክቶች ከመንግስት ወገን በሆኑና ተቃርነው በተቀመጡ ሰዎች መካከል የቃላት ጦርነትን የፈጠሩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የመረቁት የወንጪው ሎጅ ያለበትን ሁኔታ አየሁ የሚል አንድ ተቺ እንዲህ ይላል። ፋብሪካ የዘጋች ሎጅ የምትገነባ የጉድ አገር። የወንጪ ሎጅን የውስጥ ገጽታ የሚያሳይ አዲስ ቪዲዮ አይቼ መመለሴ ነው። እጅግ ቅንጡ ሎጅ ነው ትላለች ተራኪዋ። ትክክል ናት። እጅግ ቅንጡ ነው። በእኔ ጄኔሬስ ግምት 95% ውስጣዊ ክፍሎቹ የተንቆጠቆጡት በውጭ ምንዛሬ ከውጭ አገር በተገዙ ቁሳቁሶች ነው። ኢኮኖሚክስ ሀብት ውስን ነው ብሎ ነው የሚነሳው። ሀብት ውስን በመሆኑ ፍላጎትን ቅደም ተከተለ ማስያዝና መምረጥ ግድ ይሆናል። ኢኮኖሚክስ የምርጫ ሳይንስ ነው። በምርጫው ሂደት ውስጥ ኦፖርቹኒቲ ኮስት የሚባል ነገር አለ። ቀለል ባለ አገላለጽ ኦፖርቹኒቲ ኮስት ማለት አንዱን በመምረጣችን ያጣነው ወይንም መስዋዕት የሆነው ነገር እንደማለት ነው። ለምሳሌ ዛሬ ከሰዓት ከጓደኞቻችሁ ጋር ለመዝናናት አቅዳችሁ ነበር እንበል። በዚያው ሰዓት የታመመ ቤተሰብ እንዳለ አወቃችሁ። እሁድ ከሰዓት ልትጠይቁት የሚገባ ቤተሰብ ነው። ቅድሚያ የሚሰጠው በሽተኛውን መጠየቅ ነው ብላችሁ ወደ ጥየቃ ከሄዳችሁ በሽተኛውን የጠየቃችሁት ከጓደኞቻችሁ ጋር በመዝናናት ልታገኙት የምትችሉትን ደስታ ከፍላችሁ ነው። ያ ኦፖርቹኒቲ ኮስት ነው። ወደ ርዕሰ ጉዳይ ልመለስ። ካሊጉላ አህመድ ሪዞርት በመምረጡ ሀገሪቷ በአስሮች የሚቆጠሩ ሪፈራል ሆስፒታሎች፣ በመቶ የሚቆጠሩ ጠቅላላ ሆስፒታሎች፣ በሺዎች የሚቆጠሩ ጤና ጣቢያዎች፣ በሺዎች የሚቆጠሩ አንደኛ መለስተኛና ከፍተኛ ሁለተኛ ደረጃ ትምህርት ቤቶች፣ በሺ ኪሎ ሜትር የሚቆጠር መንገድ፣ በሺ የሚቆጠሩ ጥቃቅን አነስተኛና መካከለኛ ኢንተርፕራይዝ ከፍላለች። የሪዞርቶቹ ኦፖርቹኒቲ ኮስት የዘረዘርኳቸው ተቋማት ናቸው። ለሪዞርት ግንባታ የዋለው በመቶ ቢሊዮን የሚቆጠር ብር ከተዘረዘሩት በላይ መስራት ይችል ነበረም። የካሊጉላ ቤተ መንግስት ኦፖርቹኒቲ ኮስት ሁለት የህዳሴ ግድብ ነው። ለቤተ መንግስቱ ግንባታ የተመደበው ብር 1.9 ሚሊዮን ስራ በየኢንዱስትሪው ዘርፍ ወይንም 3.6 ሚሊዮን ስራ በሰርቪስ ሴክተር መፍጠር ይችላል። ይህን የሚያህል ስራ የምትፈጥረው ገንዘብን ሰጥተ ሳይሆን አውሰህ ነው። እያወራው ያለሁት ስለ ቀጥተኛ ቅጥር ወይንም ዳይሬክት ኢምፕሎይመንት ነው። ይህ ካፒታል ሊፈጥረው የሚችለው ቀጥተኛ ያልሆነ ቅጥር ወይንም ኢንዳይሬክት ኢምፕሎይመንት የትየለሌ ነው። ይህ ኢንቨስትመንት ጠቅላላው ኢኮኖሚ ላይ የሚኖረው መልቲፕላየር ኢፌክት ደግሞ የጉድ ነው። የካሊጉላ ቅንጡ ፕሮጀክት ኪሳራ በዚህ ብቻ አያበቃም። ይሰራ ነበር የሚለውን ብቻ ሳይሆን ከዚህ ቀደም የተሰራውን እየበላ ነው። ከላይ እንደጠቀስኩት ሪዞርቶቹ እየተጌጡ ያሉት በውጭ ምንዛሬ በተገዙ ቁሳቁሶች ነው። ከአሸዋ፣ ጠጠር፣ ሲሚንቶና ውሃ ውጪ የተቀረው ከውጭ ገበያ ነው የሚሸምተው። የካሊጉላ መዝናኛ ቦታዎች የሀገሪቷን የውጭ ምንዛሬ ካዝናን ኦና አድርገውታል። በዚህ ምክንያት ኩባንያዎች ጥሬ ዕቃ ማስገቢያ ዶላር አጥተው ተዘግተዋል። ፔፕሲ 8000 ሰራተኞቹን በትኖ ፋብሪካውን ዘግቷል። አዲስ ጎማ ሊከተል ጫፍ ላይ ደርሷል። የኢንዱስትሪ ፓርኮች ባዶ ሆነዋል። ሪዞርቶች ነባር ድርጅቶችን ጭምር ቀርጥፈው እየበሉ ናቸው። ተቺዎች ይህንን ይበሉ እንጂ የወንጪው ፕሮጀክት ያሳካቸው የማይታመኑ ነገሮች አሉ የሚሉም አልጠፉም። ለምሳሌ የወንጪው ፕሮጀክት ካሳካቸው ነገሮች መካከል ብለውም የሚከተሉትን ያነሳሉ። ለማመን የሚከብድ ድንቅ ስራ የወንጪ ደንዲ ፕሮጀክት ልዩ የሚያደርገው የአካባቢውን ነዋሪ ሳያፈናቅል ወደ 15,000 ለሚጠጋ ሰው የሥራ ዕድል መፍጠሩ ነው። ዓለም አቀፍ ስታንዳርዱን የጠበቀ መዝናኛ መሆኑ የየትኛውም አገር ጎብኝና መሪ ቢመጣ የማያሳፍር በኩራት ደረትን የሚያስነፋ ነው ብለው የመሰከሩለትም አልታጡም። ወይዘሮ ሙፈሪያት ካሚል ለዚህ ተጠቃሽ ሰው ናቸው። ቱሪዝም ሰፊ የስራ እድል
መፍጠር ከሚችሉ ዘርፎች ውስጥ አንዱ ነውና ይሄን ፕሮጀክት ጨምሮ በሀገራችን የተለያዩ አካባቢዎች ላይ የተሰሩ የቱሪዝም መዳረሻዎች በክቡር ጠቅላይ ሚኒስትራችን የተሰሩ የቱሪዝም መዳረሻዎች በርካታ የእሴት ሰንሰለትን መሰረት ያደረጉና ያስተሳሰሩ በመሆናቸው ትልልቅ የስራ እድል የመፍጠር አቅማቸው ትልቅ ነው፣ ወይም ሰፊ የስራ እድል የመፍጠር አቅማቸው፣ ዘላቂነት ያለው የስራ እድል የመፍጠር አቅማቸው በጣም ትልቅ ነው። ጊዜያዊ ብቻ አይደለም። መረጃዎችንም ስንሰማ እንደነበረው ገና ሲጀመር ጀምሮ ከ10 እስከ 12 ሺህ ሰው የተሳተፈበት ነው። ይሄ ዜጎች መነሻ የሚሆን ካፒታል እንዲያገኙ በማድረግ ወደ ሌላ የስራ መስክ እንዲሸጋገሩ በማድረግ ሂደት ቀላል ትርጉም የሚሰጠው አይደለም። ከወንጪ ወደ መዲናችን አዲስ አበባ መለስ ስንል ደግሞ የአድዋውን 00 ፕሮጀክት እናገኘዋለን። ከንቲባ ወይዘሮ አዳነች አበቤ በኩራት የሚናገሩለት ይሄ ፕሮጀክት ከውጭ ሆነው ከሚመለከቱት ሰዎችም ቢሆን አድናቆት አላጣም። ቴድሮስ ተክለ አረጋይ ለዚህ ያንበሳውን ድርሻ ይወስዳል። ቴዎድሮስ እንዲህ ይላል። የኢሰፓ መንግስት በ1977 አገሪቱ በድርቅና በጦርነት መሀል ሆና ጉባኤ አዳራሽን በመስራቱ በሀገር ውስጥም በመላው ዓለምም ትችት ገጥሞታል። ህዝብ በችጋር እየረገፈ ለራሱ መሰብሰቢያ አዳራሽ ሰራ ተባለ። ይሁንና ጉባኤ አዳራሹ ለ10ኛው ዓመት የአብዮቱ በዓል ይመስለኛል ደረሰም። የአዳራሽ ዛሬም የሀገር ሀብት ሆኖ ከነዚያ እስከነዚህ የነገዎቹም ይሰበሰቡበታል። በችግርና በችጋር ጊዜም ተሰርቶ የሚያኮራ የሀገር ሀብት ሆኗል። ከዓመታት በኋላ ደግሞ ቅርስ ተራ ውስጥ ይገባል። አድዋ 00 ኪሎ ሜትር ሙዚየም በከንቲባ ታክለ ኡማ ተጀምሮ በከንቲባ አዳነች አበቤ እየተጠናቀቀ ያለ ትልቅ ፕሮጀክት ነው። አድዋን ወደን በአድዋ ስም የሚሰራ የቱንም አይነት መልካም ስራ ልንቃወም አንችልም። ከኢንጂነር ታክለ ኡማ ጀምሮ ከንቲባ አዳነች አበቤ እንዲሁም ብልጽግና ፓርቲ የቱንም ያህል ጥፋትና ተጠያቂነት ሊኖርባቸው ይችላል። በጥፋታቸው ልክ በየጊዜው ይጠየቃሉ፣ አሁን ደግሞ ይወቀሳሉ። የዚያኑ ያህል ደግሞ በመልካም ስራቸው ይመሰገናሉ። ይህ አድዋ 00 ፕሮጀክት ተጠናቆ ለአገልግሎት ሲበቃ አንዱ የከተማዋም የአገሪቱም ሞገስ ይሆናል። በምዝበራ እግር ኮርች የታሰረች አገር እንዲህ ያሉ ቋሚነት ያላቸው ፕሮጀክቶች ሰሪዎችን ያስመሰግናሉ። ሰሪዎቹ ነገ አይኖሩም። ያለፉት እንደሄዱት ይሄዳሉ። የጊዜ ጉዳይ ነው። ሲሄዱ ግን ስማቸውን በእገሌ ጊዜ የሚያስብል መጠሪያ ቁሞ ይሆናል። ይህ መልካም ስራ ነው ይበል። ከንቲባዋና ቴዎድሮስ ተክለ አረጋይ እንዲህ ቢሉም ፕሮጀክቶቹ የአራዳን ህንፃ ገጽታ መቀየራቸውን፣ ፒያሳን ታሪክ አልባ ማድረጋቸውን፣ በአካባቢው ከፍተኛ ለውጥ ማስከተላቸውን በማንሳት ረብ የለሽ አድርገው የሚቆጥሯቸው ብዙዎች ናቸው። በረሃብ አንጀቱ ታጥፎ የሚሰቃይ መንገዳዳሪ በሞላበት ሀገር እንዴት ይህን የሚያክል ሙዚየም ይገነባል ከሚለው ትችት ጀምሮ በሙዚየሙ እንድንሰራ እድል አልተሰጠንም እስከሚሉ የጥበብ ሰዎች ስሞታ ድረስ በርካታ ትችቶችን እያስተናገደ ያለ ፕሮጀክት ነው ከንቲባዋ እያሰሩ ያሉት። ፉክክሩና የቃላት ጦርነቱ የፊታችን የካቲት 23 በሚከበረው የአድዋ ድል በዓል ላይ ምን አይነት ጥላ ያጠላ ይሆን በሚል እጅግ በስጋትም እየታለየ ያለ ጉዳይ ነው። የአድዋ ድል በዓል መከበር ከጀመረባቸው ከረጅም ዓመታት ወዲህ ባልተለመደ መልኩ ቅርብ ዓመታት ወዲህ በዓሉ ይከበርበታል በሚባለው ስፍራ ልዩነት እገሌ ወእገሌ እየተባለ የልዩነት መከራከሪያና መጠዛጠዣ ሆኖ አስተውለነዋል። ዘንድሮ የአድዋ 00 ኪሎ ሜትር ፕሮጀክትን ተከትሎ የአድዋ ድል በዓል የት ይከበራል የሚለው ጥያቄ ከወዲሁ መነጋገሪያ ሆኗል። አዳነች አበቤ ባሰሩት የአድዋ ሙዚየም ወይንስ ቀጀላ መርዳሳ በሚኩራሩበት የአድዋ ድልድይ ወይስ ህዝቡ ግልብጥ ብሎ ወጥቶ ስሜቱን በሚገልጽበት የአጤ ምኒልክ ሐውልት? እነዚህ ጥያቄዎች የካቲት 23 ደርሶ ምላሽ የሚያገኙ ናቸው። እስከዚያው ግን የአድዋው ሙዚየም 00 ኪሎ ሜትር ፕሮጀክትም ሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ የመረቁት የወንጪው ሎጅ መነጋገሪያ መሆናቸውን እንዲሁም ማነታረካቸውን ድጋፍና ነቀፌታ ማስከተላቸውንም የሚያቆሙ አይመስሉም።